ሰላም ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች እንደምን ሰነበታችሁ? እግዚአብሔር ይመስገን ከኔ ዘንድ ፍጹም ሰላም ሆኖልኛል። ዛሬ ወደ እናንተ ጋር ይሄንን የመሰለ የካፕ ኬክ አሰራር በከስተር እንዴት አርክተን መስራት እንደምንችል ይዤላችሁ መጥቻለሁ። ከዚህ ቀደም የካፕ ኬክ አሰራር እየመጥቻለሁ። የዛሬው ለየት የሚያደርገው የምሰራው በከስተርድ ዱቄት ነው ማለት ነው። ቆንጆ ጣፋጭ ልጆች ለዋቂ የሚሆን እንደዚህ ፍትፍት ያለ ኬክ ካፕ ኬክ እንሰራለን ማለት ነው። ወደ አሰራሩ ይጃችሁ ሄዳለሁኝ። ከዛ በፊት ግን ወደ ቻናሌ ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ ቤተሰብ ትሆኑ ዘንድ በትህትና ጠይቃለሁ። ነባር ቤተሰቦቼ አብራችሁኝ ስላላችሁ ምስጋናዬ ከልብ ነው። ይህ ቪዲዮ ከወደዳችሁትና ከተመቻችሁ ላይክ ማድረጋችሁን አትርሱ። አሁን ወደ አሰራሩ ይዤያችሁ እሄዳለሁ። እንግዲህ እዚህ ሁለት እንቁላል ተጠቅሜያለሁ። ምሰራው በጣም ትንሽ ስለሆነ ትንሽ ነው የምጠቀመው። ስኳር ተጠቅሜያለሁ፣ ሁለት የሾርባ ማንኪያ የሚሆን ስኳር ተጠቅሜያለሁ። ዘይት አንድ ሲኒ የሚሆን ዘይት ተጠቅሜያለሁ። ከዛም እንደዚህን አዋህዳለሁ ማለት ነው። ስኳሩ ነው ያስቀረሁት፣ ስኳር ነው የጨመርኩት። ቫኒሊያ አንድ ማንኪያ፣ የሻይ ማንኪያ ቫኒሊያ ተጠቅሜያለሁ። ፒክን ፓውደር አንድ የሾርባ ማንኪያ። ከዛ እንደዚህ አርግቼ አማስለዋለሁ ማለት ነው። ካማሰልኩት በኋላ ወተት ግማሽ የሻይ ብርጭቆ ወተት ተጠቅሜያለሁ። ከዛን ካማሰልኩት በኋላ ይሄ ከስተር ነው ይሁንላችሁ፣ ሶስት የሾርባ ማንኪያ ይሆናል። ግን እንደዚህ በእንደዚህ አይነት ሳህን ነው የለካሁት። ይሁንላችሁ ይሄ ነው ከስተር፣ ታውቁታላችሁ ተስፋ አደርጋለሁ። በዚህ ማለት ነው ከስተር። ከዛን በደንብ አማስለዋለሁ ማለት ነው። ከለሩ የራሱ የከስተርሉ ቢጫ ነው ማለት ነው። ከዛን ደግሞ በጨመርኩት ከስተሩን በጨመርኩት ተመሳሳይ እቃ ዱቄት ይጨምራለሁ። ይሄ ሁላችሁ ዱቄቱን እና ከስተሩን አንድ ያዋህጀዋለሁ ማለት ነው። እንደዚህ ሆኖልኛል። አሁን መጋገሪያው ላይ ገለብጣለሁ ማለት ነው። እንደዚህ የካፕ ኬክ መጋገሪያ አዘጋጅቻለሁ። ከዛን ላዩ ላይ እገለብጠዋለሁ ማለት ነው። ይኸውላችሁ እንደዛ ግጬ አዘጋጅቻለሁ ማለት ነው። እዚህ ጋር ቸኮሌት አስፈለግን ማለት ነው። ካለ ከላይ እናደርግበታለን፣ ከሌለ አስፈላጊ አይደለም። ግን ካለን ስላለን ማለት ነው ያደረግኩትኝ። ግን አስፈላጊ ሆኖ አይደለም፣ ግዴታ አይደለም። ይሄ እንደዛ አርግተን ካደረግን በኋላ ኦቨናችን ውስጥ እንከተዋለን ማለት ነው። እንደየቤታችን እንደ ኦቨናችን እንግዲህ የዚህን ያህል ማለት ያው የሁላችንም ኦቨን አንድ አይነት ስላልሆነ ኦቨናችን ውስጥ እንከታለን። የሁላችሁ ከኦቨን ውስጥ ወጥቷል ማለት ነው፣ ደርሶልኛል። እና በጣም ቆንጆ ነው የሆነው። ከላይ ብዙ ትንሽ እሳት ነው የሚፈልገው፣ ብዙ እሳት አይፈልግም። ከስተር እንግዲህ ብዙ ምን እሳት አይፈልግም። እና እንደዚህ አርግታችሁ እሰርታችሁ ሞክሩት እላለሁኝ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ምስጋና ከልብ ነው። በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ሰላም ሆኖልኝ አመሰግናለሁ።